ዓለም የጠላቸው እነርሱም የናቁ አይሆነንም ብለው ዞር ብለው ያላዩ። ታላቅ የበጎ አድራጎት ጥሪ። በአሁኑ ሰዓት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካህናት በየመቅደሱ ይታረዳሉ። ምእመናን አንገታቸውን ለሰይፍና የከበረ ሰውነታቸውን ለእሳት እየሰጡ ይገኛሉ። ብዙዎች እህቶች ተደፍረዋል፣ አካላዊ ጥቃት ደርሶባቸዋል፣ አብያተ ክርስቲያናት ተቃጥለዋል፣ በሺዎች የሚቆጠሩ ከቤታቸው ተፈናቅለዋል። ሰማዕትነት ከተቀበሉት በረከታቸው ይደርብን እያለ የማኅበረ ቅዱሳን ሙያና ማኅበራዊ አገልግሎት ማስተባበሪያ ወገኖቻችንን መልሶ ለማቋቋም ፕሮጀክት በመንደፍ እየተንቀሳቀሰ ይገኛል። ይህን የተቀደሰ ተግባር ለማስፈጸም ወደ 600 ሚሊዮን ብር ያስፈልጋል። ድርብ ያበር አንበሳ ያስር ነውና ከቤት ንብረታቸው ተፈናቅለው ለሚገኙ ወገኖቻችን ፈጥነን በመድረስ አምላካችን በግርማ መለኮቱ በሚገለጥበት ጊዜ የሚያሰማውን ቃል ለመስማት ስንቅን ሰንቅ። ይህንን ፕሮጀክት ለመደገፍ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 1000390386648 ገቢ በማድረግ ክርስቲያናዊ ግዴታውን ይወጡ። በአካል በመምጣት አጠቃላይ ዝርዝር ሁኔታን ለማወቅና ለማገዝ ለሚፈልጉ አድራሻችን አዲስ አበባ 4 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት በሚገኘው የማህበረ ቅዱሳን ዋና ማዕከል ቢሮ ቁጥር 102 በሚገኘው ሙያና ማህበራዊ አገልግሎት ማስተባበሪያ ጽህፈት ቤት በመምጣት ይበኩሉን ያድርጉ። ቀኖቹ ክፎች ናቸውና ዘመኑን ዋጁ። ኤፌሶን ምዕራፍ 5 ቁጥር 16።